يبقال طلع دراسي قصت تجاني تراكي تشومش فراو يبقال طلع بسجن التركة بجا ودي اچانا لاشن بيت سابوش نو يبقال طلع يتسنيز رايزن لاشو متنال كمي جمريز كمي جرش عبراتشو نندتونو ياكبروت قبجاتشن نو ودعشو فكراتشو كن ياغار سلوناتشو نامس اگنال ياندان دون فيديو لايكا درغو لن لو داش زمرو چاتشو شير يادرغاتشو بيت سابن ديونو قابزو لن ملكام كو يتا كفل زاتين ጧት ቢሮ እንደገባ የመጥሪያ ደብዳቤውን አርቀቆ ጨረሰ። ሆኖም የ50 ደቂቃ ከፈተው እስከ እኩለ ቀን ወደ ቢሮ አልመጣም። ያሰበውን ሁሉ በቶሎ ባለማጠናቀቁ አለመረጋጋት ተሰማው። ከቀኑ 7 ሰዓት ላይ የ50 ደቂቃ ወደ ቢሮ ሲገባየው ግዜ ሳይጠፋ ወደዚያው ሄዶ ላብርቱ ጉዳይ አስጠብቀው አልሁ። አሁን ደግሞ ወሮጆ ጉጁ መጥቶ የሮዳ ጉጁን ያነጋገሩ ናቸው። አንዳንድ ጉዳዮችን ቢያዳምጡኝ አቤቱታ ላቀርብ ወደዚያው ልሄድ ነው። ጉዳዩን ቶሎ ባልና ነገረኝ አለ ተመልሶ እየተቀመጠ። የወሰነኝ ጉዳይ በመዛኙ አጠናቀቂያለሁ አለ ጌታቸው ያብሳለቀው በመገረም እየተበለከተው። ብዙዎች ጊዜ ውስጥ በምን ሁኔታ አጠናቀቀው አለ። አቤት ባያ ሁሉም ነገር ዝግጁ ስለነበረች ጊዜ የሚፈጅ እንቅፋት አርገጠበኝ። እሷ ቀራን ሰጣለች 3 መስክሮችንም በአንድ ቃል መስክሯል አለ። ኦ ልጆን ሲገድል አይተናል ብሎ ግጥም አርገው 50 ለቃይ ግጥም አርገው 50 ለቃው ውስጥ ተሸበረ። ቢያንስ 4 አመታት በጓደኝነት ቆይቷል። ትንፋሹን በገፋ ሰጥቶ ታዲያ መናስባል አለ ጌታቸውን። መጥሪያ ለሰጠው ነው አለ አዝጋሽቶ ያዘው መጥሪያ እንዲፈርምለት ጠረጴዛው ላይ ያስቀመጠለት። ዛሬው ነው አዎ ለነገር ብታረጋውስ ለምን አለ ጌታቸው አለቀውን በጥርጣሬ ያየው። አይ ምን መሰለ በተማሪዎቹ ፊት በፖሊስ ታጅቦ ሲሄድ መታየቱ ደስ አይልም። ጌታቸው መጥፎ ሽታ ወደ ጠርጣሪ ህዋሱ መጣ። በነገው ሐሙስ ገበያ ቀን ይህንን ጋዶች ካሚዮኖች ከአዲስ አበባ ይመጣሉ። ምን ታስበው ይሆን በማለት አስላስሮ እንዳበቃ ደስ ማለቱና ለማለቱ እኔን አይመለከቱም አለ በከረራ አንደበት። ሰባዊነት ይስማ እንጂ ጌታቸው ሰባዊነት ይስማ ሐምሳረቀው ተቆጣ። ሀጎ ከመያዘው እጪ ለፈጽም እንዳላል ሁሉቦና ያቀል ቆኖስተት ይኖር ማለት ነው። በተንሽ ጥፋት ተሃውን በዱላ እየቀጠቀጥን ስናጎር መናው ስለቀና አስተያየት አላሰብን። የመንግሽ ሹመኞችና ጓደኞቻችን በወንጀል ተዘፍቀው ስናገኛቸው ነው ስለቀናነት ምናስበው አለ። አምሳረቃ ከፈተው በንዴት በግኑ ፍቱ በተቀመጠ የመጥሪያ ወረቀት ላይ ፈረመበትና ማታ ባድርጎበት ሁሉ ብሎ የሞሮሪ ያህል ጠረጴዛው ላይ ገፋው። ጌታቸው የሚያዣ ወረቀቱን ይዞ ወደ ቢሮ ተመለሰ። እዚያም ሲጋራውን ለኮሰና በከንፈሮቹ አጣብቆ እየማገ ጭሱንም ባፍንጫው እያቦነነ የተዝረከረኩ ወረቀቶችን በማስተካከል ላይ እንዳለ ሐምሳ ለቀው በጥርፊያ መጥቶ በጥርፊያ ወጥቶ ሲሄድ አየው። በመሃል ወሰን የመጣች ከጭር ሰላምታ በኋላ የሐምሳ ለቀው ሲወጣ ጠብቄ መጣ አለችው። አይቶሻል? አላየኝም። እየተጣደፈ ቁልቁል ወደ ትምህርት ቤቱ አቅጣጫ ሄደ። አሁን ላነጋግርሽ አልችልም መቸኮልባት ጉዳይ ከተመኛል አላት። ሊሄድ ወደ ውጪ እየታደፈ በግጹ ላይ ተመለከታቸው ጭንቀት ጥላ ወደ እርሷም ተጋባ። ታዲያ ነገ በቅለበል አለችው ቢሮን እየቆለፈ። ይኸውልሽ እኔ ልክብሻለሁ ብሏት የሩጫ ያህል እየተራመደ የሐምሳ አለቃው በሄደበት አቅጣጫ ገሰገሰ። ሁለቱም የሄዱበት አቅጣጫና እርምጃቸው ፍጥነት ተመሳሳይ በመሆኑ ወሰኔ በእጅጉ ሰጋች። ጌታቸውን በይቷ ተከተለችው። እርሱ ትምህርት ቤቱ ርዕሰ መምህር ቢሮ እንደደረሰ መምህር ኤፍሬምን አጣው። የፈራው በመረሱ በእጅጉ አዘነ። እንግዲህ ውጊያው ከማን ጋር ነው ብሎ ተቆጨ። ጭንብሯ እያሽቆለቆለች ናት። በዚህ ሰዓት መምህር ኤፍሬም ከለሚ ወጥቶ እንደማይሄድና ብሄድም ተደብቆ አድሮ ነገ በእህል ጫኝ ካሚዮን እንደሚሆን ገምቶ በቀጥታ ወደ ወረዳው ግዛት ጽፈት ቤት አመራ። እዚያ እንደደረሰም የአውራጃው ገዢ ላንድ ሮቨር መኪና ቆማያት ሹፌሩ እጆቹን ደረቱ ላይ አጣምሮ ባጠገቡ አቆማል። ጠባቂያቸውም አጭር ምንሽር ጠብንጃቸውን አንግቶ በዚያው አካባቢ እየተንጎራደደ ነው።
تاچ وده ورداو صحافي بيرو گفتو هم سالقان كفاتو متتو اندهونه طيقاچو تنالو صحافي قدما هيو قدم نبر اهون وديت نهدا لاقم علوت علاقو تملسو اندايمطا املاكون يتماصنه صفات بيتو برندا لاي قوم كتكيت دقيقاوش طبقا بهالا اوراجا گجو كورداو گجي بيرو ورتاو بورداو شبا امتتاچ وده مكناچو سيامرو اياچو كجباچو تسنبابتو اندچرسو فطنو هيدنا وتادراوي سلامتا ستاچو قتلوم كبروي لاستكو يا سرا ود مكاطري اندي هيد سلا تازسوني اندو ابريو اندي هيد اندي فقرلني نو على بدفرت فتاچون قچم ادرغو بمرمرانا بماقمامات اكوانات كروسيت قيتو مالافيا وطانا تقبط بلا فقرلت قلطفلو كوهالا تسافرنا كدجاز ماچو انغاچ فيتلي فيت تدلالدو تقمطا ودياو لاندرو برو ابسالچ ጧት ያም ሳለቃ ከፈተው ወደ ስራው ሲገባ መምህር ኤፍሬምን በጌታቸው ቢሮ ውስጥ ተቀምጦ ሲያዩ አይኑና መንተሳ ነው። ውስጡ በረየ ብርክ ያዘው ምን ማድረግ እንዳለበት እንኳን ማሰብ አልቻለም። ጌታቸው እንዳላየ ሆኖ ሲጋራውን ያወለለ ነው። ያለቀው አቋን አስጠላው ከሐቅ ማምለጥ ይቻል ይመስል ብሎ ብሎ ሐሳሳቁ ተመተመ። እሱ በደጃዝማቹ ላንድ ሮቨር ተሳፍሮ መካጥሩ እንደደረሰ አንድ ፖሊስ ጓደኛ ቤት አደረም። ከዚሁ ጓደኛው ጋር ከጧት ጀምሮ ከለሚ ወደ አዲስ አበባ የሚሄዱ ህልጫኝ ካሚኖችን ያስቆሙ ሲፈትሹ አሉ። ኩለቀላ የድካም ተሰምቷቸው አንድ ሻይ ቤት ገብተው አረፍ እንዳሉ አንድ ካሚዮን የበጋውን መንገድ አውራ ያወነነ ከለሚ መጥቶ አቆመ። ከዚያም ከገቢናው መምህር ኤፍሬም ወረደ። ያውና አለጌታቸው ከተቀመጠበት አፈፍሎ ተነስቶ በጥሪፊያ እየተራመደ ጓደኛውም ተከተለው። መምህር ኤፍሬም ትንሽ ልብስ ሻንጣን ጠልጥሮ የሰሜን ምዕራብን አቅጣጫ ይዞ መኪና መንገዱ ተረዝ ላይ ቆመ። ወደ ፍቼ ወይም ወደ ጎጃም የሚሄድ መኪና ለመጠበቅ አስቧል ማለት ነው። ሁለቱ ፖሊሶች እይታቸው እንዳያመልጥ ስለሰጉ በቤት ከለላ እየተራመዱ ተጠጉት። ጌታቸው ድንገት አይፍቱ ድቅን ብሎ መምህር ኤፍሬም እንደምን ዋል ሲሎ በድንጋጤ ከቸቻለ። መላወስ የለ መናገር የለም ለጠያቂ ተፈልጋለ አለ ጌታቸው መጥሪያ ወረቀቱን ሊሰጠው ይዘረጋለት። በኤፍሬም በኩል ተቋሞ የለ ወረቀቱን መቀበል የለ እንደውዝም ሆነ ጉሮሮው ደርቋል ምላሱ ሽለሽል ሆኗል። በማልሳን ይናገረው የማንን እጅ ያንቀሳቅሰው እንግዲህ ወደ ለሚት መለሳለ አሁንም ዝም አለ። ጌታቸው ወደ ጓደኛው መለስ ብሎ ወደ ለሚ የሚሄድ ካሚዮን አስቆምልኝ አለው። ኤፍሬም ሊሮጥ አስቦ ወይም ብርክ ያዘው እግሩ ደክሞት አቋቋሙን ሊያፈራረቅ እንደሆነ አይታወቅም ቀስቀስ አለ። ጌታቸው ፊባሌ ሽጉጡን ከጎኑ መሽረጥ አድርጎ ለታመልጥ ከጅሎ ከሆነ ቀልጠፈና ቀረሽልሃለሁ ብሎ አስጠነቀቀው። መምህሩ ተስፋ መቁረጡን የሚያመላክቱ አስተዛዛኝ አይኖችን በጌታቸው ላይ አንከራተታቸው። ጌታቸው ሽጉጡን እንደደገነበትም ባልሻንጣን አንሳ ናቅረም ስለ ሻንጣውን ለማንሳት እንኳን ሀቀማቶ የተንጠፈጠፈ መሰለው። ከመካጥሩ ወደ ሎሚ የሚያመራውን መንገድ ይዘው እንደቆሙ ወደዚያው የሚሄድ የጭነት መኪና አገኙ። በዚህ ሁኔታ ነበር ጌታቸው መምህር ኤፍሬምን ከኮብላ ላይ መለሰው። ሐምሳ ለቃ ከፈቶ ቤቱ ደብቆ አሳድሮ በማግስቱ ወቸር ያድርሱ ብሎ መኪና ላይ አሳፍሮ ሸኘው። ሰው ባልጠበቀው ፍጥነት ተመልሶ መርማሪ ፊት ተቀምጦ ሲያዩ የድንጋጤ ብርክ ቢመታውም በጌታቸው ድርጊት መገረሙ አልቀረም። እንደወትሮ ቢሆን ጌታቸው በብርቱ ጥረት ወንጀለኛ በያዘ ቁጥር እንኳን ደስ አለህ እንደማለት አጠገቡ ተቀምጦ ተሳክቶልህ አላጅርህ እንግዲህ ቶሎ ጨርስና በማለት ያበረታታው ነበር። ግን ማድረግ አልቻለም። በተሸበረ ስሜት አቀረቀረ ወደ ቢሮ ዘለቀ። ወንበሩ ላይ አረፍ ብሎ ስራ ለመጀመር ቢሞክር መረጋጋት ተሳነው። ስለዚህ ከቢሮ ወጥቶ በቀጥታ ወደ ቤቱ ሄደና ተኛ። ጌታቸው ሲጋራውን እያቦነነ መምህር ኤፍሬም አለ በጠንካራ ድምጸት። መምህሩ በሐሳብ ዘምቶ ነበርና ስሙ ሲጠራ በርግጎ ከተቀመጠበት መነሳት እያቃተው አቤት ጌታዬ አለ። ራስና አረጋጋ ለምጠይቀ ሁሉ የምትሳጣይ መልስ ወደ ጭቅጭቅ የሚያመራን እንዳይሆን አስበበት እሺ አለ ኤፍሬም በትህትና። ጌታቸው የተለመዱ ቅድመ ምርመራ ጥያቄዎችን እያቀረበለት ሲመዘግብ ቆይቶ ለመሆኑን ለምን እንደተያዝተው አውቀኸዋል አለው። አላወቅኩም። የሐምሳ አለቃ ክፈተው አልነገርህም? አልነገረኝም። ጌታቸው በምጸት ፈገግ ብሎ የነገረ መስሎኝ ነበር። ወይዘሮ ወሰኔ ዳባ ቤቱ ታቀርባሃባለች አለ አትኩሮ እያየው። ማናት ወሰኔ? በሌላ ሁኔታ
مغلظ ليهون وففيا وسنيه بمبال تتوقعلك وففي يمكسسم هنا يمكسس بقات يالو المسلنيم لازم نو همسراب السفره درس ما تط بدنگاي گمبارين ستفنكتن يالكسسقات بس بابي تطاو گوزي يتقارطو ندملس بمقدد يازنالو ودات يدرس بهن سو مكسسم هنا على مكسس مفتنو عون رسال الجن غرلوبنيال بلا بيت بلالچ الو يبدو ابي تطاو تقبلاتچو هنين ماغلالاتچو استيقاچوال ممر افرم ይህን ጊዜ ማማሻ አነጋገርከን ታውና ተከክለኛ ቃልከን አስመዝግበኝ ስሽላል አሎ እኔ ሷል ልጅ ታግንቸ ገደልኩት የታግንቸር መቀለው አለ ፍሬም ቁጣ 50 ለቃ ክፈተው ሁሉንም ነገር እንደነገረው ጌታቸው ተገነዘበ ወዘሮ ሰኔ አቤቱታ ያቀረበችብ በሴት ልጅዋ ግድያ እንደሆነ በቂ መረጃ እንዳለ ማላቃ ይመስላል በጣም አቃለው አሎ ክረር ባላነጋገር በርግጥ ኤፍሬም መረጃ ነበረው ያምሳለቃ ከፈቶ ትምርት ቤቱ ድረስ ሄዶ ወግድዩ ወንጀል ቤቱ ተቀርቦብሃል ወንጀል መርማሩ መጥሪያ ሊሰጥ ወዲህ ይመጣ ነው አዝናለሁ ላቆም አልቻልሁም ለረግ ምችለው ከዚህ ግድም ዞር እንድትል ብቻ ነው ሲለው ደንጋጤ የሚሆነውን አሳጥቶት ነበር ወዲህ ዞር ልብለህ ያምሳለቃ አለ ሙትት ባለ ድምጽ በመንደር ውስጥ ያቆራረጥን ንድና ነው ቤት ቆይ ከዚያ ረካብሎ ሁሉንም ነገር ታስባለህ ጆቹ የተንቀጣቀጡ ቢሮውን ቆለፈ አስተማሪም ተማሪም በመማሪያ ክፍል ውስጥ ስለሆኑ የትምርት ቤቱ ምድረ ግቢ ጨርብሏል ሰፈኛው እንኳን በሩ ላይ የለም አምላኩን አመሰግነም በመንገድ ላይ እንዳሉ አቤቱ አቅራቢዋ ወፈፊዋ ወሰኔ መሆኗን ያምሳለቃ ክፈተው ሲገልጽለት መከረምም መቆጨትም ከደንጋጤው ጋር ተደባልቆ ውስጡን አመሳቀለበት ብዙ ዘግይቶ መልኳን እንኳን ባለማስተዋሲ ወጥመድ ውስጥ ገብቻለሁ ምን ተመክረኛል ያምሳለቃ አለ ነገ እህል በሚጭን መኪና ተሳፍረ ጥፋ ወደ አዲስ አበባ እንዳትሄድ ብሎ ነበር ያምሳለቃ የመከረው ዝርዝር መረጃ ያቀረበበት መሆኑን ግን አላብራራለትም ወይም ነግሮትም ቢሆን በጣም በመደንገጡ ከልቡ ከቀልቡ ጋር ስላልነበረ በቅጡ አላዳመጠውም ይሆናል በሐሳብ መዋጡን ጌታቸው አስተውሎ ከሊናው ጋር ተመናት ተመን ሙግት ውስጥ እንደሆነ ስለገመተ አቶ ኤፍሬም እናኑ ዳባን የትና እንዴት ነው የምታውቃት አሎ እንዴትም አላውቃትም ጌታቸው ወሰኔ ሰጠችው ፎቶግራፍ ከጠረጴዛው ኪሳውጥቶ ኤፍሬም ወደ ተቀመጠበት ሄደና "እን ፎቶግራፍ በቅጡ ይየው" ብሎ አመለከተው። "አዩት" አለው ይስራ አካሉን ፍራሃት እየወረደው። ጌታቸው ወደ ወንበሩ ተመልሶ ኤፍሬምን አትኩሮ ያየው። "እናዚ ፎቶግራፍ ላይ ያለችውን ማንኑን አታውቃትም?" ብሎ ጠይቀው። ከፎቶግራፉ የዘለለ መረጃ እንደማይኖረው ገምቶ "የትምርት ቤቱ ጓደኛዬ ነበረች" ብሎ መልስ ሰጠ። "ምን አይነት ጓደኛ ነበረች?" ወደውሮ ብራን መምራን ማሰልጠኛ ውስጥ አብረን እንማር ነበር ማለቴ ነው ጥሩ ከዚህ ለላ መከራረብ አልነበራችሁም አለጌታቸው ፍሉሱ አልነበረንም የለቆንም ከመምራ ማሰልጠኛ ቆጣን በኋላ አይቻት አላውቅም ፎቶግራፉ ግን የፍቅር ቀረረብ እንደነበራችሁ አመላክታል ከኋላ የሆነ እጆችን ሻንጣ ላይ ጠምጥመ አገጭህን አንገቷ ስር ቀብረ አቅፋታል እህ ጓደኝነት ብቻ ሳይሆን በፍቅር መያያዝንም የሚያሳይ መስለኛል አይደለም ላንተ መስሎ ይሆናል እኔ ግን ከሷ የፍቅር ጉዳይ የለኝም የውለ አንተ ተማርክና ሌላውንም ያስተማርህ ያለ ሰው ነው በበኩሌ ተማሩ ሰዎች በሰሩት ጥፋት የሚጸጸት ይልናላቸው ያምናሉ ይያለ በመናገር ላይ እንዳለ ወሰን ይያለከለከሽ ደረሰች ምር ኤፍሬም በፖሊስ ተያዘ የሚል ወሬ የጠባባን ከተማ ሲያዳርስ ለርሷም ደርሷት ነው የመጣችው ምር ኤፍሬም ወንጀል ምርመራ ቢሮ ተቀምጦ ስታየው መሬት ላይ እየተንከባለለች ልልቷን አቀለጠችው ሁለት ፖሊሶች ፈጥነው መጥተው ክንድና ክንዷን ይዘው ከምትንደባለለበት አነሷት ጌታቸው ወደ ውጪ ብቅ ብሎ ያለ ሽለልታሽና አቆሚና ተፈሳን ጥሪልኝማ ብሎ አተመለሰ ኤፍሬም የፍሳ ስም ሲነሳ ፍርሃት ወረረው ጌታቸው አትኩሮ እየተመለከተው እና አፈቅርሻለሁ ያልካትን ወጣት በጭቤ ሆዳን ዘርግፈ ስትገድላት እንደው ትንሽ ልጻጻት ባጠገባ ነበር አው ትንሽ እንኳን አሎ ኤፍሬም በዝምታ ከራሱ ጋር እየተማገተ ነው እርግጥ ግድያውን ከፈጸመ በኋላ ለጥቂት ሰከንዶች በቀለ ርካታ ተሰምቶት ነበር ከንፍሎ የነበረ ድደቱ ከበረደ በኋላ አራት ዓመታት ሙሉ የተጸጸተ አረንጋ ሲሸነቁጦ ኖሯል ከመሞት መሰንበት በሚል ነገር ሚዛን ከህግ እየሸሸ ቆየ አሁን ደግሞ የገደለ ይገደላል የሚለው የመንግስት ህግ ከፊቱ ተደቅኗል በዚህ ሁኔታ መርማሪውና ተመርማሪ እንደተፋጠጡ ወሰኔና ፍሳ ተከታትለው ደረሱ ፍሳ ኤፍሬምን እንዳየው ላፍታ ያህል ተፋጠጡ ጌታቸው በመርመራው ሂደት ታወከኛለች ብሎ ስለሰጋ አንቺ አታስፈልግኝም ካልጠራሁሽ በቀር እዚህ ግቢ ዘር እንዳት ብሎ ወሰኔን አሰናበታት እዚያም ሁለታቸው ከዚህ ቀደም ተዋውቀው ይመስለኛል አለ ፍሳህና ኤፍሬም በፈረቃ ያየ ኤፍሬም ዝም አለ ፍሳህ አነጋገሩን ረገጥ አድርጎ
በሚገባን ተወቀልን እንጂ በሚገባ አለ። አቶ ፍሳ ከናኑ ዳባ ጋር የነበረ ግንኙነት ምን ኖራል? ፍቅረኛ የነበረች ፍቅረኛ የነበረች አቶ ፍሬም ፍቅረኛ ነበረችም እንዴ? በመጀመሪያ እሱ ነበረች፣ በኋላ እሱን ተ እኔን አፈቀረች። ለምን ተዋችሁ? እንግዲህ እኔን ከሱ አበልጣ ወዳኝ እንደሆነ አምናለሁ አለ ፍሳ። ጌታቸው በመጠኑ ስቆ ሌላ ምክንያት እንዳላትስ አልጠየካትም አለ። ከኋለኛው የፊት ጥርሷ አንዱ ትንሽ ሸራፋ ነበረው፣ ወደ ቀሽናው የተሸረፈው ብላት ኤፍሬም መጥቶ ነው አለችኝ። የቶቹ ምናልባት በዚያ ይሆናል አለ። እናኑ አንተን ካፈቀረች በኋላ አቶ ኤፍሬም ሁኔታውን በጸጋ ተቀብሎ ትኖራል? አልተቀበለውም። ከእኔ ተለይታ ብቻዋን ባገኛት ቁጥር እንደሚሰድባትና ሊመታትም እንደሚጋበዝ ትነግሬ ነበር። በመጨረሻም ይኸው ገደላት አለ። ሲገድላት ባይን አይታል? አዎ አይቻለሁ፣ በደንብ አይቻለሁ። በቅርብ ነበር ማለት ነው? አዎ ነበርኩ፣ በቅርብ ነበሩ። እኔና የእሷ መኖሪያ ቤት ብዙ አይራራቅም። መንገድ ዳር ቆሜ ከጓደኞቼ ጋር ሳወራ እሱ ሲመጣ አየሁት። አስጠርቷት ነው መሰለኝ ወጥታ ስታናግረው ነበር። ወዲያው እጇን ይዞ ሲጎተታትና ልታመልጠው ስትታገል ስለተመለከቱ ላስለቅቃት ፈጠኝ ወደ እነሱ ሄድኩ። እነሱ ካሉበት ልደርስ በግምት 10 ሜትር ያህል ሲቀረኝ በጩቤ ሆዷን ወቅቷት ሮጠ። ሆዷን እንደያዘች ቀረች። በቃ እሱን አባሮ የመያዝ ሐሳብ ፈጽሞ አልመጣለኝ። ላይ ላይ ተደፋው። አባሮ ሊይዘው ያሰበ ማንም ሰው አልነበረም። ያሳዝናል። ፍሬም እናኑን ገርሎ ተሰወረ። በቃ አለፍሳ እንባ እየተናነቀው ጌታቸው ሲጋራውን ለኩሶ ከዚያም ሳብ ቡልቅ ቡልቅ ሳም አደረገው። ቀጥሎም እሳ አቶ ኤፍሬም አቶ ኤፍሬም አላት እኮ እያየው። ኤፍሬም ዝም አለ። ጌታቸው መናገሩን ቀጥሎ አቶ ፍሳ ሌላ ሁለት ሰዎች በተመሳሳይ ቀለም መስክረውብሃል፣ ታዲያ ምን ታስባለህ አለ። ኤፍሬም ዘለግ ላለ ጊዜ በሐሳብ ተውጦ ቆየ። ከዚያም ቀና ብሎ ጌታቸውን አየ። እንባው እየተንኳለለ ነው። አዎ እናኑን ገድያታለሁ፣ ገድያታለሁ። የደም ዕዳ አለብኝ፣ ልከፍልም ግዴታዬ ነው። ዳለብኝ ብሎ በረጅሙ ተነፈሰ። ውስጡን ቀለለው። ለአራት ዓመታት እየተሸማቀቀ ኖሯል። ከሰውም ከሕግም ከራስም ተሸሽጎ መኖር ምን ያህል እንደሚከብድ ቀምሷል። አሁን ጉዞ ወደ ወይኒ ቢሆንም የሕሊና ነጻነት አገኘ። ጌታቸው በርካታ ስሜት ሲጋራውን ስምጠጥ አድርጎ ሳበና ጭሱን በአፍንጫው እያትጎለጎለ አቶ ፍሳ አመሰግናለሁ፣ መሄድ ትችላለህ ብሎ አሰናበተው። ከዚያም ቃል በተቀበለበት ወረቀት ላይ ሲጽፍ ቆይቶ አቶ ኤፍሬም እንካም በብና ፈርም ብሎ ሰጠው። መምህር ኤፍሬም የተቀበለውን ወረቀት በጸጥታ አንብቦ እንዳበቃ ፈርሞ መለሰለት። ጌታቸው ውጭ የቆመ ፖሊስ ጠርቶ ወደ ማረፊያ ቤት እንዲወስደው አዘዘ። የለሚ ትምህርት ቤት ርዕሰ መምህር ኤፍሬም መታሰርና ወሰኔ ወፈፍ ያለመሆን በድፍን ለሚ እንደተሰማ ጉድ ተባለ። ጌታቸው ፖሊሱን የምርመራ ችሎታም ተአምር አሰኘ። የኤፍሬም ድርጊት ከአምስት ዓመት በፊት በየብርጓል ምክንያት ልጃገረዶችን አማቅጧል ተብሎ የተባረረውን መምህር አስታወሰና ይሄ ተማሪ ቤት የክፎች ጉሬ መሆኑ ነው የሚል መጥፎ ግምት አሳደረ። ቀቢት ተሰሜ የወሰኔን ገበና ለሌላ ጆሮ ሳያደርሱ 3 ዓመታት ሙሉ በቤታቸው ማኖራቸው እንደ አንድ ገድል ተወራላቸው። እሳቸው ወትሮም ለነፍሳቸው ያደሩ ናቸው፣ ይገርማል ተባለ። ከጥቂት ቀናት በኋላ ጌታቸው ምርመራውን ያጠናቀቀ መሆኑን የሚገልጽ ዘገባ ለሃምሳ አለቃ ክፈቶ አቀረበ። እርሱም እንዳለፉት ጊዜያት ጥያቄ አላበዛም። ምክንያቱም መምህር ኤፍሬም ክለሚ ለመሸሽ ባደረገው ጥረት እጁ እንዳለበት ጌታቸው ማወቁን ተገንዝቧል። ስለዚህም ወንጀለኛ ለማሸሽ ሞክሯል ብሎ ቢከሰው የሚያግደው የለም። አላደረግኩም ብሎ ሊክድም አይችልም። መምህሩ ራሱ ይመሰክርበታል። እናም ኮሽታ ሳያሰማ ክስ ይመስረት ብሎ ውሳኔውን አሳርፎ ፈረመ። ጌታቸው ሙያ በልብ ብሎ ብዙ ጊዜ ሳይፈጅ በመምህር ኤፍሬም ላይ ክስ እንዲመሰረት አደረገ። የወረዳው ፍርድ ቤት ያለ ውጣ ውረድ የከሳሽ ተከሳሽና የምስክሮችን ቃል ሰምቶ የተፈጸመው ወንጀል ከወረዳው ፍርድ ቤት ስልጣን በላይ ስለሆነ መዝገቡ ለአውራጃው ፍርድ ቤት ይተላለፍ፣ የወረዳው ፖሊስም ተከሳሹን አጅቦ ወስዶ ለአውራጃው ወህኒ ቤት ያስረክብ ብሎ ወሰነ። የሃምሳ አለቃ ክፈተው መምህር ኤፍሬም ወደ ፍቼ ወህኒ መዛወር እንዳለበት ቢያምንም የመጨረሻውን ፍርድ የሚያፋጥንበት መስሎ ስለታየው በለሚ እስር ቤት ሊያዘገየው ፈለገ። ስንቁ እንዲመላለስለትም ከወይዘሮ አሰለፈሽ ጋር ተዋውሮ ሰራተኛቸው እያመጣችለት ናት።
ጌታቸው ወደ ቢሮ የተጓዘው አረፍዶ ነው ያደረው ከማዘንጋሽ ጋር ስለነበረ ያስረፈደችው ሷናት የጧት ለፊያ ስለሚጥማት አልጓ ላይ ወንዴ ማስረፈዳ መላለባት እንደ አይነቱ አጋጣሚ ዝናብ ቢጥድምርጫ ነው በዚህ ጊዜ ፍስ ፍና አድርጎ የሚያቀፋት ክንዴ ዘላለም መቃብሯ ቢሆን ቅራይላትም ዝናብ ባይኖርም ግብር ውሃ ወጥታ ሰውነቷን አቀዝቅዛ ስትመለስ የወንድ ትንፋሽ ደስ ስለሚላት ደረቱ ላይ ትላከክና አዘናግታ ታስረፍደዋለች። አሁንም አይገታቸው ያለ ተጋሪ ብቻውን ሳይዛት አልቀርም። ዘገየ ጨርሶ ቀርቷል። ፈይሳናት ቁም ጠሏ ሲያምሮ ሲያምሮ ካልሆነ በቀር ላልጋለፊያ መመላለሱን ትቷል። ስለዚህ የወንድ ትንፋሽ ይናፍቃት ጀምሯል። ጌታቸውን ኮትሮ ለየት ባለ ሁኔታ ለመያዝ እየጣረሽናት የምታቀርብለት የአልጋ መውረጃ እጅ የሚያስቆረጥም ሆኗል። ጌታቸው ጥሩጥሩ እያገሳ ወደ ቢሮ ሲያዘግም በአንሶ ላይ ተጠቀለለ ጨርቅ በልብስ ማጠፊያ ሳፋ ላይ አድርጎ በጭንቅላቱ ተሸክሞ የውሃ መቅጃ ባል የያዘ ዕድሜው ወደ 13 ዓመት የሚገመት ልጅ ባጠገቡ አለፈ። ልጁ ወደ ተሸከመው ዕቃ እይታውን ወርወር ሲያደርግ አልፎ አልፎ ደም የነካካው የኮት እጅጌ ከተጠቀለለው ጨርቅ ውጭ ተንዘላዝሎ አየ። አድርጊ የሚል ስሜት በውስጡ ገፋፋውና ልጁን አስቆመው። እንዳይበረግግበት ለስለስ ያለ አንደበት ተጠቀመ። አንተ ልጅ? አቤት። ስም ማን ነው? ታይኩ ነው። ምን ተሸክመሃል? የሚታጠብ ልብስ ነው። ጌታቸው በተንዘላዘለው የኮት እጅጌ ላይ በተመለከተው የደም ነጠብጣብ ምክንያት ጥርጣሬ ገብቶት ፈትሽ ፈትሽ የሚል ስሜት ገፋፋው። እስቲ አውርድና አሳየኝ። እንዲህ ምን ያደርግልሃል? የሚታጠብ ልብስ ነው ብያለሁ እኮ አለው ሕፃኑ። እኮ ቢሆንም አሳየኝ። ታሪኩ ሸክሙን አውርዶ ጥቅሉን እየፈታ የታዘዘውን አደረገ። ጌታቸው ከተጠቀለሉት ጨርቆች ውስጥ ደም የነካው እንዳለች ጃኬት አነስቶ አገላብጦ አየው። ከጀርባው በኩል በእጅ ስፌት ተጥፏል። ይሄ ጃኬት የማን ነው ብሎ ጌታቸው ጠየቀ። እኔ እኮ ተከፍሎኝ የማጠብ ነኝ። አሳዳጊ የለኝ። የድሃ ልጅ ነኝ አለ ታሪኩ በፍርሃት እየተንቀጠቀጠ። ወትሮም ፖሊስ ይፈራል። እሱን አውቃለሁ። ጃኬቱ የማን እንደሆነ ብቻ ንገረኝ። እሺ፣ ችግር የለም አለው። የጋሸ ፈጠነ ጃኬቱም ሁሉም የእሳቸው ነው። እሳቸው አለ እየፈራ። እዛው አትፍራ፣ በአንተ ላይ የሚደርስ ነገር የለም። የፈታሁን መልሰ ጠቅልልና ተከተለኝ ትለውበል አለው። ጋሽ ፈጠነ ይቀየሙኛል፣ ይቀየሙኛል ጋሽ ፈጠነ አለ ህፃኑ። እንዳይቀየሙ እኔ ነግረዋለሁ። ለሳሙና መግዣ ምንካይችን እሺ አለና ጌታቸው አንድ ብር ሰጠው። ታሪኩ የተሰጠውን ገንዘብ ኪሱ ከከተተ በኋላ እቃውን ተሸክሞ ተከተለው። ፊትና ኋላ ሆነው ፖሊስ ጣቢያ ሲደርሱ የሃምሳ አለቃ ክፈቶ ከቢሮ ውጭ ቆመው ያያቸው ነበርና እጅሬ ጠቅልላ ውሬት ውስጥ ሄዳገኛት ብሎ ጌታቸውን ጠየቀው። ታሪኩ በስርቆት የተያዘ መስሎት ጌታቸው እየሳቀ አጅሬ ልብስ አጣቢ ናት፣ የኔንም እንድታጥብልኝ ልደራደር አታምጥቻት ነው ብሎት ታሪኩን አስከትሎ ወደ ቢሮ ገባ። ታሪኩ ሸክሙን አውርዶ አግዳሚ ወንበር ላይ ተቀመጠ። ጌታቸው በወንበሩ ላይ አረፋልና በጃኬቱ ጀርባ ላይ የተለጠፈውን ጨርቅ በዘዴ ተረትሮ አነሳው። ከዚያም ከሞት የፈለቀ ማመጫ ውሻ ጥርስ አላቆ ያመጣውን ብጣሽ ጨርቅ ከጠረጴዛው ኪስ አውጥቶ በጃኬቱ ቀዳዳ ላይ ለጠፈው። ተስተካክሎ ገጠመ። ይህ ነገር ምን ጣጣ ሊያመጣ ይሆን ብሎ አቁ ተመተመ። ታሪኩ እርሱን የጠየቀው መስሎት እኔ ምን አውቃለሁ ጋሽ፣ እኔ ማውቀው ነገር የለም። እኔ እንደ በምኑም የለውበት አለ በጭንቀት ተውጦ። ጌታቸው ቀና ብሎ አየውና ለራሴን ያወራሁት ለአንተ አይደለም ካለ በኋላ ሀሳቡን ወደ ጃኬቱ መለሰ። ያየውን ወዲያውኑ ማመን ተስኖት ቀዳዳውንና ብጣሽ ጨርቁን እያገጣጠመ ደጋግሞ ፈተሸ። ውጤቱ ያው ነው፣ ክጥም ክጥምጥም። ይህን ጃኬት ፈጠነ ሲለብሰው ብራኮ ላይ ያለውን ልጥፍ በየ ቁጥር ከሌላ መላምት ጋር ተገናኝቶ እንቆቅልሽ የሆነ ግምት እየመጣበት ተቸግሮ ነበር። በምን ሁኔታ እንደሚያረጋግጥ ተጨንቆ ባለበት ወቅት ከታሪኩ ጋር መገጣጠሙን ሲያስበው አምላኩ ልፋትህ ይብቃ ያለውም መሰለው። ልቡ በደስታ ጨፈረ። አሁን ዘገየ ለጥያቄ መቅረብ አለበት ብሎ አሰበም። ወዲያው ከውጭ አንድ ፖሊስ ጠርቶ ዘገየን ከእስር ቤት እንዲያመጣለት ነገረውም። አዲስ ነገር የማግኘት ጉጉት ስላቅበጠበጠው ከተቀመጠበት ተነስቶ ቆመ። ተመልሶ ተቀመጠም፣ ደግሞ ተነስቶ ቆመ። ከዚያም በሩ ደርሶ ተመለሰና ተቀመጠ። ዘገየ በፖሊስ ታጅቦ እንደገባ እዛ ላይ ተቀመጠ ብሎ ጌታቸው አግዳሚውን አመላክተው፣ ዘገየ አግዳሚው ላይ ሊቀመጥ ዞር ሲል ታሪኩን ከመዝጊያው ጥግ ተቀምጦ አየው። ደግሞ ይሄ ምን ቀላምዱ ይሆን ብሎ አሰበም። ጌታቸው በሰፊው የተነፈሰና ዘገየን አትኩሮ እያየ ከመኩሪያ ጋር ያጣላችሁ ምን ነበር ብሎ የመጀመሪያ ጥያቄውን ሰነዘረም። ከዚያም ሲጋራውን ለኮሰና ሳብ ቡልቅ እንደገና ሳብ ቡልቅ አደረገው።
زگیه به مازن گاش میکنی ات گتا چوکی میزو آشم مکویت ابکون دن بر نازاری به جون دگ بات هم تو تفره دم رگاگاتی یتارم تطالت نور بیه آبیت بیجال و اسس و تبرلی ور آبیت حال برو ملسم گتا چو به مسات فکر کبرو سما زگیه گتا یکم بکت تابت ملس لی شرال آلو با تو گانگولر شلای تطالونو اندهونه باش مگلی تار کنال آله ارکو کانجات نبر، آنی طرف ای کمیل لب، بلو تاییکن. سگی یه راسون مرام مرا، بزیاره لو جبری محل مکری از عرف بات جراف نیا و لو کورن تبعی گرم سعبت سب سبتی تم کتلت بر الله کتکت او. لزی لو من شوای من مشار مهنوام، ین لو وردتی تقبل باتن کنجو یک لو علام رگو، بکوچتی یانگ فکر و بال لب بتونی تاب مکری لایت له چن ای کمیل لنجم لمالت سرگ تو تن. هیچ تاچوند ایاکی بزب متحل فو. گتاچو لسن زروت یاکی ملس بالماگنیتو زمتانن داون تاقطرو کتاریکو یاگنیون جاکت کاسقمتبت انستو یی جاکت یمان نو الو نینجو یلاکاس نگارن بمونینا تسربیت اتکر نجو سوفل گول تاسرنی اسنیتو نو اندو بلوزگایی سایچرس گتاچو بردیت توگبلو اقوارتونا یمن سبب نو بانتا لای مفلگو منتس یالبت انتن زلای چلمارو تاتانگا کمل تاگر رالو تا تنگک بلو آفت تا تبت خونم ما رو کنو و کمالت سو فلگات آلون من سمی ستو آل زادی حالا زگیم گتا چو بده دیت ساک تنگت کتو با مازنگاش کنه چه مبکل مسلو کنه تساستال تساستال علم سامکو تلبو لودیدات تسکن نالچ جونم منی اندیا رالفو حالا زگیم اشی هنر له لمانیم میزین جاکت بالایت سلام تاک نگارن حال نگارن مردم رو آب کتو انجلن یوس کمی لای اسرایت مکویت خن آگاو رکونم با فلک ما مچاییت کاتر رو تطیع کت ونال وا بلوگی تاچو اسفر راو سیگارون سمت ترگو سابون ناچو سنات گلو گلو دگنا گنچوس کمی سر گودم تاتو ناچو لای کرچون کرچو رو چورا ورات دنگت افری کالن نای بیوم برزگاو کتلوم لای اگزیبیت اسکم متونی مکریان دل لاکتر پیزاسر مجرت نا بازی قوام است علزیت ابهاو سایکر تنازه ده تلا آه نگری آل آلو به میاسفر راهونی تاینو چنی یاگورت ارده سکه یه سون نتون رادی هزو من فسوم مللا اگر که تو ملایت بولی ملایت تشکری کنم حالا بهتره چنی نت دم زد ملایت حال تشکر ماشش شک فلگه انج این مسیر اگر که تو استمر چنی تلوسوت آلو آریا اندامن وی یاگلی نول بل آل سکه یه ی جاکت هست ما رو چند نفر نه انت من هم ناوکارم. اون تو تو کنی نبتوی من ولت زدیا. نهندم ولت من گرک خفیتالم. آن دو داره وینی بیت لیلا و دکمه و ده بیته یاسکی دال. مرتا میاد یان تفنگ دارن گری. کسی نت باگ. بلو یه تاچو دل لون دم سنزر خونو آم مچاچم. سعی یه یه تاچو من جبرانو یه تبگم. کدات این نت میگه تسمع او. از تو فت نت گابو این مسیر جاکت تلوس هشتو ولو گری. آله. آهن این نانتال نسمان مامو. بلوگی تا چیه زگام برکافه تا ون آوره ون برو تملس و از اون گل لاس کم دم. کسی هم میدرد که سوند آب سویت ولگ درج سیگار هات نگه داد تلا. برکاس میت جسونو کالا و حالا کسون آفگو گوزگه ی نیاییم. گریه جاکت یافتن ات گاو مهون آدگاه کته حال مالاتم. آلو. سگه یه بته کازین داکره کردم. اوسو. به مالات هر رگه گذا. فتنه میشن از زرب بطنم بکلا سو فرهات جبو کتاب چیز گیه نیم نت کال سفون داره کام بالانگریت که کلنجا کاله لمانو آم به بنا ازشی کافر ملی آلو کالوی سفر بطن ورکاتی یا کربلات چگیه کربلات انتوف و قطران به بنا فیرمان و یالون بزه فیلی جمره تلفلف نگر که گرگیو مچاچو مل سلط لازاره چرسان سلطه به برام سکرالو بلو کتاب چو چگیه و دسرک فلون دیم مل سادر رگه سیگارانی یاچ اسب حساب زممتم. بزوجی مفتیت هات علتی مرا مراهیت فنچوی میکنی و کرینگتن یاکستات مهانو گرمو. لگزیوی چرا سون تو نابر فاروت های سون تو لمافتات هاتو وده دجوت ده. سیگارانی یاچ اسب های به بابوگلاین داله فلگ امام جامد تو. بگات او میتگرمو. سفالگونه متو کو. حالا چو کرما چو ده بروی یمر را. یه تاریکانی کتور هنالا. هنیم من این داد رسول تایی کنم برام مدادیه را. آلو کالا تکت لود. دیکم تو داغ دامی اون برو بچویم ملاک کتاچو.
ለጊዜው በሚስጥር መያዝ ያለበት ጉዳይ ላነጋግረው ፈልጌ ነበር ያፈልቀ አሮን ብሩ ላይ ተመቻችቶ እየተቀመጠ ማለፊያ ምን ከፍቶኝ ብለህ ነው ማለፊያ ነው ብሎ ፈቃደኝነታቸውን ገለጡ። እርሷ ትኩር እያያቸው ከአቶ ፈጠነ ጥጋብ ጋር ጠብ አላቸው አላቸው። እረ ወዳጅ ደም እቤትም ይመጣል እኮ ባንድ ገበታም ቆርሰናል እኮ እንጃ ምናልባት የበቀል ቀን መቁጠሪያ ቢሆንስ መቼስ ለሰው ልጅ ባንድ ገበታ ተመቁረሰ በላይ አንድ ልብ የሚያደርገው ምን አለና ነው እንጃ እንግዲህ አሉ። ያፈለቀ ጀብም እኮ አንድ ላይ ይበላል ግን እርስ በርሱ አንድ ልብ አይደለም አለ። ጀብም አውሬ ነው ሳም ራሱን ብቻ ከወደድ አውሬ እኮ ነው። አንተ እንዳልሆ ሆሮ አልሚባል ስድና ፈጥነን ምን አዳርሶን ለበቀለን እንፈላለጋለን ብለህ ነው አሉ። ጌታቸው ሲጋራውን ለኮሰም ባክ ቡልቅ እያደረገ የገጠመውን እንቆቅልሽ ማሰላሰል ያዘ። ታዲያ የፈጠነ ጥጋቡን ጃኬት ለብሶ እሳቸውን ቤት በሳት ያጋየው ማን ነው ማን ነው በማለት አሰበ። እያፈለቀ ማመጫ ዝምታው ቢረዝምባቸው ይሄ ጥያቄህ እንደው ከንኩረኛለሽ ጌታቸው ተሬ ቤት ቃጠሎ ጋር ይገናኝ ይሆን ብለው ከዝምታው አባነኑት። ይገናኛል የሚያስብል በቂ ጭብጥ አልተገኘም። ሆኖም የጠረጣሪ ጭላንጭል ከተገኘ በማንኛውም ሁኔታ አጣርቶ ማየት ይበጃል ብዬ ነው አለ። መጠርጠርማ መቼስ የፖሊስ አመል ነው። በላ እንግዲህ ይህንን አሰናብተኝ አሉ። ጌታቸው እርሳቸውን ካሰናበተ በኋላ ስራውን ቀጠለም። በዚሁ የምሳ ሰዓቱ አለፈ። ረሃብ ቢመረምረውም በሲጋራው እያረሳሳ ያጠራቀማቸውን የምርመራ ነጥቦች ተጠቃቃሽነታቸውንና ተሰናሳይነታቸውን ገምግሞ አበቃ። ከዚያም የምርመራው ሂደት አሁን ከሚገኝበት ድንበር ተሻግሮ መራመድ እንዳለበትም ታየው። ይህም ከዛሬ እንዳያልፍ ወሰነ። በተከፈተው የቢሮ በር ውጭውን ሲመለከት የአምሳ አለቃ ከፈተው ከምሳው ተመልሶ ወደ ቢሮ ሲገባ አየው። ወዲያው የምርመራ ወረቀቶቹንና የፈጠነ ጥጋቡ ነው የተባለውን ጃኬት ይዞ ወደዚያው ሄደ። የአምሳ አለቃ ከፈተው ጌታቸው በያዘው ጃኬት ላይ እይታውን አሳርፎ ደሞ ምን ይዘ መጣሁ አለ። ጌታቸው ወንበር ላይ ተቀመጠና ጌታ ይሄ ምርመራ አልጠበቅነው አቅጣጫ እየመራን መሰለኝ። ታስታውስ እንደሆነ ፈጠነ ጥጋቡ ደፍተራ እንዳላሉ እና ፈለቀ ማመጫን እንደማይግባቡ አጫውቶኛል ብለኸኝ ነበር አለ። ኦ ብዬ ነበር። ከያስፎ ምርመራ ጋር ምን ያገናኘዋል ታዲያ? ለጨረሰልህ አደለ የአምሳ አለቃዬ ብሎ ጌታቸው ቀጠለም። ለአንተ ይህን ነገረ። ለፈለቀ ማመጫ ከደብተራ እንዳላሉ መጠንቀቅ ይበጃል ብሎ ነገራቸው። ይህንኑ በሌላ ሁኔታ ለውጦ ለደብተራ እንዳላሉ ከፈለቀ ማመጫ ልጅ ተጠንቀቅ አለው። እንደገና ደግሞ መኩሪያን ዘገየ እየዛታበ ነውና ራስክን ጠበቅ በማለት ነገረው። ይህን ሁሉ የነገሩኝ እነዚሁ ሰዎች ናቸው። እንግዲህ ታዲያ ይህ የተጠና ዓላማ ያለው የሆነ ድርጊት አይመስልህም አለም። አምሳ አለቃ ክፈተው የፈጠነ ጥጋቡ ነገር ማወሳሰብ ጥርጣሬ ቢያሳድርበትም ከንፈሩን ሸርመም ትከሻውን ከፍ ዝቅ አድርጎ አንዳንድ ሰዎች ከመሬት ተነስቶ በሰው ጉዳይ ይጨነቃሉ፣ ፈጠነም እንዲህ አይነት ባህሪ ያለው አለ። ሰወር ጉዳይ ከሌለው በቀር በተወሳሰበ ሁኔታ በሰዎች መሃል ነገር ማመላለስ ስለበጎ ይመስልሃል እንደው ብሎ ጌታቸው ጠየቅም። ፈለቀ ማመጫና ደብተራ እንዳላሉ በነገር ባለመጣጣማቸው የደረሰውን አይተናል። አንተው ራስ መኩሪያና ዘግዬ ጠበኞች ናቸው ብለኛል እኮ። ፈጠነ አራቱንም ሰዎች በቅርቡ ያውቃቸዋል። እንግዲህ ስለዚህ በክፉ እንዳይፈላለጉ ሊያስማማቸው አስቦ ካልሆነ በቀር ሌላ ስውር ዓላማ ቢኖረው ነው ብዬ እንጃ አላስብም። እኔ አላስብም አለ አምሳ አለቃው። አዎ እንደሙያችን በሌላ ጠርዝ ማየትም ግድ ነው አደል አምሳ አለቃዬ? እስቲ ሶስት ጥያቄዎች ልጠይቅ ብሎ ጌታቸው ቀጠለም። ይኸውልህ፣ አንደኛ የፈለቀ ማመጫና የደፍተራ እንዳላሉን ጠብ ለአንተ መንገድ ለምን ፈለገ? ሁለተኛ የያዝነው ምርመራ ፖሊሳዊ መሆኑ ቀርቶ በአውጫጭኝ እንዲሆን ግፊት ማድረጉ ለምንድን ነው? ሶስተኛ ደግሞ ለሁሉም ሰዎች አንዱ ከሌላው እንዲጠነቀቅ ከመንገሩ በቀር ለምን የአስታራቂነት ቃል አልሰነዘረም? ማለት እነዚህ ነጥቦች በቅጡ አጤናቸው። እስኪ በበኩሌ በቂ ትንታኔ አለኝ፣ ግን አሁን አልነግረም። ምርመራዬን ከጠናቀቁ በኋላ በተጨባጭ አሳያለሁ። እንግዲህ አዎ አለ በጠንካራ አቋም። የአምሳ አለቃ ክፈተው የቀረቡለት ማመዛዘኛ ጥያቄዎች በቸልታ የሚያልፋቸው አልሆኑም። በሌላ በኩል ደግሞ ፈጠነ ጥጋቡን ተጠያቂ ማድረግ አልፈለገም። በዝምታ ወንበሩ ላይ ሲታሽ ቆይቶ ያነሳቸው ነጥቦች ተገቢ ቢመስሉም አቶ ፈጠነ በእነዚህ ሰዎች መሃል የተቀነባበረ ተንኮል የሚጠነስስበት ምክንያት የለም። ስለዚህ እንደ ተመኘኸው ነጥቦቹ ምርመራችንን ወደፊት የሚያራምዱ አይደሉም አለ። ጌታቸው አለቃ የተናገረውን ችላ ብሎ ይህን ጃኬት ያገኘሁት ከዚያ ትንሽ ልጅ ነው።
ከተፈተነ ተጋቡ መሆኑን ሁለቱ ምስክሮች አረጋግጠውልኛል አለ። ኖ ጃኬቱ የሱ መሆኑ ከወረሃው ጋር ምን አገናኘዋል? ወደደንም ጠላንም ተገናኝቷል ጌታዬ። ስለዚህ ፈጠነ በሰዎቹ መሃል በተፈጸመው ወንጀል እጁ አለበት ልትለኝ ነው? እጁ አለበት አላልሁም፣ ግን ወደ ወንጀለኛ በሚወስደን መንገድ ላይ አግኝቼዋለሁ። እናም ለጥያቄ መቅረብ አለበት አለ። ሐምሳ ለቃ ከፈተው እንደልማዱ በዝምታ ተውጦ በወንበሩ ላይ ሲታሽ ቆየና፣ ይህን ሐሳብኩን ንርሰው፣ ፈጠነ እኮ ኃላፊነት ያለው የመንግሥት ሠራተኛ የተማረ ሰው ነው። ገዛ ታዲያ ይህን የጅል ሥራ ይሠራል ብለ ማሰብ ና ተጠየቅ ብሎ ማንገላታት ይሄ ራሱ ሌላ ጅልነት አይሆንብም አለ። በበኩል የተፈጸመ ወንጀል የጅል ሥራ ነው፣ ይህንንም ማሰብ ጅልነት ነው አለንም የለይታቸው ሲናገር ሐምሳ ለቃው ጣልቃ ገብቶ፣ ይህን ጅልነት አለመገንዘብ ራሱ ጅልነት ነው አለ። በምርመራ ሂደት ፍንጭ የታየበትን ሰው አለመጠርጠርስ ጅልነት አይደለም የሚል ይኖር ይሆን? በሾርኒ አትናገር። ይቅርታ ሐምሳ ለቃ፣ ወደ መሠረታዊ ጉዳይ ልመለስ። የምርመራችን ሂደት ያለ እንቅፋት ቢቀጥል እውነቱ ቅልጥጥ ብሎ እንደሚታይ ተስፋ አድርጋለሁ አለ ጌታቸው። ለአንተ ተስፋ ሲባል በአንድ ንጹሕ የመንግሥት ሠራተኛ ላይ ክብረ ነክ ምርመራ ይደረግ ነው የምትለኝ ነው ብሎ ሐምሳ ለቃው በቁጣ ጠየቀ። ክብረ ነክ ምርመራ ይደረግ አላልፉም። ሆኖም በደል ደርሶብናል ያለ ግለሰብ አቤቱታ አቀርቦልን ተጠርጣሪ ነው ያልነውን ግለሰብ አስረናል። ከዚያም የታሰረው ግለሰብ ወላጆች ቤት ባልታወቀ ሰው ተቀጥሯል። በዚህም ጥርጣሬ ሌሎች ሶስት ሰዎች ታስረዋል። የለጌታቸው ሲናገር ሐምሳ ለቃ አሁንም ጣልቃ ገብቶ፣ እነሱ የታሰሩት እኮ አግባብ ባለው ጥርጣሬ ነው አለ። እና እንደታሰሩ መኖር አለባቸው? ለአቤት ባዮችስ ፍትህ ማግኘት ያለብንም? ፈጠና የመንግሥት ሠራተኛ መሆኑ በሥራችን ላይ የተለየ ሁኔታ ሊፈጥር ይገባዋል። እኔ እንደማምነው ግን እነዚህ ሰዎች ፍትህ ማግኘት አለባቸው። ፈጠናም በወንጀል ከተጠረጠረ እንደ ማንኛውም ዜጋ የተጠያቂነት ግዴታ አለበት በማለት ጌታቸው ተከራከረ። ጥርጣሬህን አቁም አቁም ብሎ ሐምሳ ለቃው ጠረጴዛውን በጡጫ ነረተው። አላቆምም። አዎ አላቆምም። ለምን? ጌታቸው ኮስተር ብሎ፣ መጠርጠር ተፈጥሮዬም የሙያዬ ባህሪም ነው። ከጠረጠርሁ ደግሞ ለመረምር ሕጉ ይፈቅድልኛል አለ። በማላቸው ጸጥታ ሆነ። የሐምሳ ለቃው ከእውነት ጋር እየታገለ ሲሆን፣ ጌታቸው ደግሞ በሐምሳ ለቃው ላይ ያደረበትን ጥርጣሬ እያኘከ ነው። አረቄ ጓደኝነት ሌላ፣ የሙያ ግዴታ ሌላ አለ በውስጡ። ስምታቸው እንደ ጸና ነው። የሐምሳ ለቃው ከእውነት ጋር ትግሉን ቀጥሏል። የወይዘሮ አሰለፈች መጠጥ ቤት እርሱንና ፈጠን በብዙ ሁኔታ አቆራኝቷቸዋል። እንደየምርጫቸው እናትና ልጁን ተከፋፍለዋል። በየሥራ ዘርፋቸው ያጋጠሟቸውን ደጀጠኞች አንዱ አማላጅ ሌላው ተማላጅ በመሆን በጋራ አስገብሯል። ስለዚህ የጋራ ምስጢር ያወዳጃቸውና የጋራ ጥቅም ያስተሳሰራቸው ናቸው። እናም ፈጠነን አሳልፎ መስጠት ክህደት ነው ብሎ አሰበም። በተጨነቀ ሁኔታ ፊቱን በመዳፎቹ አሸና። ጌታችሁ፣ ለመሆኑ በፈጠነ ላይ ጥርጣሬ ያሳደረብህ ጭብጥ ምንድን ነው? እስቲ ንገሩን አለ በለዘበ አንደበት። ያየ ፈለቀ ቤት የተቃጠላት ከሞተ ውሻቸው ጥርስ ላይ ያገኘሁት ብጫቂ ጨርቅና ይሄ ጃኬት መመሳሰላቸው፣ ጃኬቱም የእሱ መሆኑን ማረጋገጤ ነው አለ ጌታቸው። ወጣሽ ጨርቅ ማግኘቱን ለምን አልነገርከኝም? አስፈላጊ መስሎ አልታየኝም ነበር አለ ጌታቸው። የሐምሳ ለቃው በጌታቸው ዘንድ ታማኝነት እንደሌለው ተገነዘበ። አንደኛ መምህር ኤፍሬም እንዲያመልጥ መጣሩ፣ ሁለተኛ ከፈጠነ ጋር ጥብቅ ጓደኝነት ያለው መሆኑ፣ ሌሎቹም ደካሞች ጎኖቹ አምኔታን እንደሚያሳጡት አልተጠራጠረም። በሌላ ወገን ደግሞ ወይዘሮ አሰለፈች አብሯቸው በተኛ ቁጥር ጓደኛህን እስር ቤት አጉረህ ዝም ማለት ምን ነው? ጓደኛ ለክፉ ቀን ታልሆነ ለመቼ ሊሆን ነው እያሉ ስለ መምህር ኤፍሬም የሚነዘንዙት አንሶ የፈጠነ ሲጨመርበት ደግሞ አስብቱ ሐራጅ እያሉ ሲረግሙት ዓይንህን አልየው ብሎ ሲያባርሩት ታየው። እዚህ ለመዳን በጀመረው ክርክር ቀጠለ። እንዳልሆ ጃኬቱና ይህ ብጦሹ ጨርቆ ተመሳሳይ ናቸውም በል፣ ምናልባት ጃኬቱን ለሰው አውሶት እንደሆነስ? ይህንን እሱን ጠይቀን ነው እንግዲህ የምናረጋግጠው አለ። ታዲያ እኔ ቀስ ብዬ ብጠይቀውስ? በዚህ ስልት አልስማማም። ሐምሳ ለቃው ግልፍ ብሎበት እኔም ባንተ ሐሳብ አልስማማም አለ። ባትስማማተው ሐምሳ ለቃዬ፣ በተሰጠኝ ኃላፊነት መሠረት ግዳጄን እወጣለሁ አለ። አዛዥ እኔ እኮ ነው። አንተ አዛዥ ብትሆንም እኔ የምርመራ ሹም ነኝ። በደብዳቤ ላግድህ እችላለሁ። ጥሩ ነው። ግዳ ብቻ ሳይሆን ወደ ሌላ ቦታ ዝውውር ጻፍልኝ። በዚህ ልኮስቁስ ሁኔታ ከምሠራ ብዛወር ይሻለኛል ብሎ ጌታቸው በንዴት ተናገረ። ሐምሳ ለቃ ክፈተው ለአፍታ ያህል በዝምታ አሰበ። ልኮስቁስ ሁኔታ የምትለው የጌታቸው አነጋገር የችግሩ ቀስት ወደ ራሱ ሊዞር እንደሚችልም ጠቆመችው። እስከዛ እንኳን እንደረሱ
ብሎ በለሰለሰ አንደበት መናገር ቀጠለና አልተረዳኝም እኮ ጌታቸው ለማረባ ነገር ለምን የሰውየውን መልካም ዝና እናጎድፋለን ማለቴ ነው በማለት ሊያግባባው ጣረ። ጌታቸው በስላቅ ፈገግ ብሎ የለሚኗሪዎች የማያውቁት የፈጠነ መልካም ዝና የቱ ነው? ለነገሩ ይሄ እኔን አይመለከትም ካለ በኋላ ለመሆኑ አንድ ቤት ከነ ሙሉ ንብረቱ መቃጠሉና የአንድ ድሃ ኑሮ ደጋፊ የሆነች ላም መገደሏ የማይረባ ጉዳይ ነው? ዜጎች ተበደልን ብለው ያቀረቡትን አቤቱታ የማይረባ ነው ብለን ስንወረውር ኃላፊነታችንን ወደ ጥራጊ መወርወራችን አይደለም? በበኩሌ ጅምር የምርመራ መዝገብ ማስቀመጥ አልፈለግም አለ ጌታቸው ፈርጠም ብሎ። ከዚህ ቀደም በጅምር የተሆነው መዝገብ የለምና ነው እንዴ ጌታቸው? ከዚህ ላይ ምን የተየ ነገር አየህና ነው አለ። በአንተ ትእዛዝ ነው ሁሉንም በጅምር የተው ናቸው። አሁንም ምን ያዝዣለሁ? ሲበዛ ጥሩ አይደለማ። የዝምባ ያመጽ ጎርፋለሁ እኮ እኔ ያንን እፈራለሁ። ከማንም ጋር እንዲያጋብሰኝ አልፈልግም። ደሃ ነኝ። በደህንነቴ ከደውሽ ጋር መኖር እፈልጋለሁ። ብችል እንባቸውን አብሼ ባልችል አብሬያቸው አልቅሼ። ሃምሳ አለቃ ክፈቶ ጌታቸውን እንደማይበገርለት ተገነዘበ። የሰነዘራቸው ኃይለ ቃላት ውስጡን አሰቃዩት። እያፈለቀ ማመጫ የደፍተራ እንዳይላሉ የመኩሪያና የእነርሱ አጋሮች እንባ በቀድሞ ጠረቃሙ ላይ ሲታከሉበትስ? ያው ጌታቸው እንዳለው የእንባ ጎርፍ ወስዶ በቅጣት ማህበል ውስጥ ሲደፍቀው ታየው። እዚያ ለመድረስ ገና ዋንጫው አልሞላም የሚል አደፋፋሪ ሐሳብ በአእምሮ ተግ ቢልለትም የጌታቸው ግትርነት የወደፊት ሁኔታዎችን የሚያበላሽ መሆኑ ታየው። ስለዚህ ወይዘሮ አሰለፈች እንኳን ሳስብቶ አራጅ አግምቶ በል ይበሉ አስናቀች ያሰኛትን ትናገር ቢሻት ደግሞ እንባት አለቅስ የፈጠነ ጥጋቡን ተጠራጣሪነት አምኖ መቀበል እንደሚሻል ወሰነ። እናም በርሱና በጌታቸው መሃል መግባባትን ለመፍጠር የሚያመቸውን አቅጣጫ መረጠና እኔንስ ከድሆች የሚለየኝ የትኛው ግድግዳ ነው አለ። የሃምሳ አለቃዬ ደፈረኛ ተበለኝና እንጨትን የሚጎራው እኮ ከእንጨት መሃል የተመረጠ እንጨት ነው ለመጥረቢያ ዛቢያ ሆኖ አለ ጌታቸው። እኔ እንኳ አንተ እንደምትለው ለመጥረቢያ ዛቢያነት የተመረጠውን እንጨት አይነት ሆኜ አይደለሁም። ባልተጨበጠ ነገር የግለሰቦቹ መልካም ስም እንዳናጎድፍ ለመጠንቀቅ ብዬ እንጂ አለ ሃምሳ አለቃው። ጌታቸው አሸናፊነት ስሜት ስለተሰማው በልህ ሞቆ የነበረው ደሙ እየቀሰቀሰ ሄደ። ሃምሳ አለቃዬ በአንድ ዛፍ ጥግ ብትቆም ቀና ብለህ ጫፉን ማየት ትቸግራለህ። ራቅ ብትል ግን በቀላሉ ይታያል። አንተ ከዛፉ ስር ነው ያለው። እኔና መሰሎቼ ደግሞ ከዛፉ ፈቀቅ ብለን ጠቅላላ አካሉን ከነገበናው ስናይ ኖረናል። ስለዚህ ፈጠና አንተ የምትሳሳለትን ያህል መልካም ስም እንደሌለው ማንም የለሚ ነዋሪ ያረጋግጥልሃል በማለት ይበልጥ ሊያሳምነው ጣረ። መልካም እና አሁን ምን እናደርግ ነው የምትለው? በቅድሚያ የፍተሻ ትእዛዝ እናውጣና የፈጠናን ቤት እንፈትሽ። ለምን ይጠቁማል? ተጨማሪ መረጃ ለማግኘት ነዋ። መረጃው እናጣሱ ጃኬት ላይ ባገኘነው ምልክት መነሻነት ብቻ ራሱን አምጥተን ጠንካራ ምርመራ እናደርግበታለን። የሃምሳ አለቃ ክፈቶ በቅጡ ባላወቀው ምክንያት ያዛዥነት ስሜቱ ማሻሸበት ሰርቆ ወይም ዋሽቶ የተነቃበት ሰው ይመስል ፍርሃት ተሰማው። ጌታቸው የሚናገረውን በይሁንታ ከመቀበል በቀረ ከራሷ አመንጭቶ ይህ ይሁን ለማለት ድፍረት አጣ። ከተቀመጠበት ተነስቶ እንዳልሆው ለማድረግ እንሂድ እንግዲህ አለና መለዮን አንስቶ ወደ ውጭ አመራ። ጌታቸውን በበኩል ወደ ቢሮ ሄዶ የያዛቸውን ቁሳቁስ አስቀምጦ በሮን ከቆለፈ በኋላ ውጭ ቆሞ ላገኘው ፖሊስ ታሪኩን በአይነ ቁራኛ እንዲጠብቅ ነግሮ አለቃውን ተከተለ። ታሪኩ ፈርቶ አለቀሰ። ምሳውን ስላልበላም ረሃብ እየሞረሞረው ነው። ከቀኑ 8 ሰዓት ላይ የሃምሳ አለቃ ክፈቶና ጌታቸው ወረዳው ግዛት ጽፈት ቤት ግቢ ከሚገኘው ፈጠነ ጥጋቡ ቢሮ ደረሱ። ቀንቷቸው አገኙትና የፍተሻ ትእዛዝ አሳዩት። ተቀብሎ በቁሙ ሲያነበው አምልጦ ጠረጴዛው ላይ ወደቀበት። እርሱም ወንበሩ ላይ ዘፍ አለ። ንደ አቶ ፈጠነ አለ የሃምሳ አለቃው ክፈቶ። ፈጠነ የሃምሳ አለቃ ክፈቶንና ጌታቸውን ተራ በተራ እያየ የት ነው ምን ሄደው ብሎ ጠየቀ። ጌታቸው ከረር ባለ ድምፀት ወደ ቤት ነዋ በትእዛዙ መሠረት ልንፈጽም አለ። የፈለቀ ማመጫም ብቻም ሳይሆን የደብተራ እንዳይላሉንም ጠላት ማንቆቱን እንዳነቀው ተሰማው። ፈጠነ እንደተቀመጠ ገንዘብ ኃይል ነው ብሎ አሰበ። ስለዚህ የተበድሮም ሆነ ተለቅቶ በገንዘብ ኃይል ጥቂት ጊዜ መግዛት ተመኘ። ንስማማ የሚል አይነት ትርጉም ባለው አኳን የሃምሳ አለቃውን አትኩሮ እያየ ጉድ ዘሩ መሆን አለበት እንዲህ ብሎ ጠየቀው። ጌታቸው ፈጠነ ጠረጴዛው ላይ የጣለውን የፍተሻ ማዘዣ አንስቶ ዛሬው ነው አሁኑ ነው መሆን አለበት አለ አስገዳጅ በሆነ አነጋገር። ይህን ሰው አንድ በለው እንጂ ሃምሳ አለቃ ምንድን ነው?
አለፈጠነ በነቀት አቋር ጌታቸውን አግድም ይያየ ያምሳ አለቃ ከፈተው ተከሻውን ላይናታች ይያነጠረ ወተፈጠነ ህግ ነው እኛ አይደለንም እኛ ስራችን ህግን ማስከበር ነው ህግ ወራም ይሆን ማንንም የለም ተቀመም የተፈለከው ለትንሽ ጉዳይ ነው አለ በማግባባት ሁኔታ ፈጠነ ፖሊሶቹ ድርጅት ክብራን አከኖበት እንጂ በቤቱ ውስጥ ሊያስወነጅለው የሚችል አንድም ነገር እንደማይገኝ ስለተማመነ ከተቀመጠበት ተነስቶ ቢሮውን ቆላልፎ ወጣ ቁጥራቸው በርከት ያለ ወረዳው ግዛት ሰራተኞችና ባለጉዳዮች ውጭ ቆመዋል ቀደም እውሉ ለወረዳ ያሰፈሰፈው ቤተን ያስፈተሸ በነጻነት ስመለስ ምን አባቱ ያወራ ይሆን ቀደም ሽት ብሎ ለብቻው አወራ በሁለቱ ፖሊሶች ታጅቦ ቤቱ እንደደረሰ ፍተሻው ቀጥሎ ጌታቸው አይን ቢወጉ በማይታይ ጓዳ ውስጥ ገባ ከኪሱ ክብሪት አውጥቶ ለኮሰ ክብሪቱ አላጭር ጊዜ ተክብላ ጠፋች እሱ በፖሊስ አይኑ ጓዳውን በቅስበት ተቃኝቶ ኖሮ አንዴ ወዲህ ነው እስቲ ብሎ ተጣራ የሐምሳ አለቃ ክፈተው ፈጥነን አስቀድሞ ገባ እዚህ ጋር መስኮት አለ መሰለኝ እስቲ ክፈተው አቶ ፈጥነ አለ ክብሪቱን እንደገና እየጫረም ፈጥነ መስኮቱን ከፈተው ብርሃን ስተት ብሎ ገባ ጌታቸው አይኖቹን በጓዳው ዙሪያ ማተራቸው በዚያው ቅስፈት በጥብቅ ሲፈልገው በነበረ ዕቃ ላይ የተዋረፈ እሱ የደበቀው ያህል ነገጠ ቀጥሎም ይህ ምንድን ነው አቶ ፈጥነ ብሎ ጠየቅ ወደ ተመለከተው ዕቃ ጣቱን ቀስሮ ፈጠነ ጌታቸው ያመላከተውን ዕቃ እንዳየ በድንጋጤ ሰውነቱ የፈረሰ መሰለው ቀደም ነኝ እንዴት ረሳሁት እንዴት ረሳሁት ለምን ረሳሁት ቀደም አለ ለራሱ ከዚያም ዘና ለማለት እየጣረ ምንድን ነው ብሎ ነገር ጫማ ነዋ አለ በተለመደው በሚቸኩል አነጋገሩ እሺ አንሳውና አውጣ ለምን ነው የሚያጣው ለምን ፈልገዋለሁ አለ ጌታቸው በቁጣም አትቆጣኛም ምንድነው አጉላ አመሳገዳይ መሆን አለ ፈጠነ ድንግጦ አንሳው ነው ምለ ፈጠነ ሸራ መጫሚያውን አነስቶ ከፊት ቀድሞ ከጓዳ እየወጣ በአንተ ቤት ወንጀለኛ ይዛል እኮ አይደል ጌታቸው በስላቅ ፈገግ ብሎ እኔማ ሁላችንም ቀስ ብለን እንደርስበታለን ተገዝተን ተለዋት ጨርሰው በላውን የቤትን መዝጊያ በቅጡ ቆልፍና ወደ ጣቢያ እንሂድ አለው ጥነ መዝጊያውን ቆልፎ እንዳበቃ ወደ ሐምሳ አለቃ ክፈተው ጠጋ ብሎ በዝቅተኛ ድምፅ አዝኜብሃለሁ በጣም አዝኜብሃለሁ አሁን ለክፉ ቀን እንኳን ማትሆን ክፉ ነህ አለ በዛ በሚጣደፍ ድምፁ የሐምሳ አለቃው አፍሮ ፊቱን ወደ ሌላ አቅጣጫ ዞረ ጌታቸው ባለቃው ሁኔታ ሊስቅም ቃጣው ፈጠነ በፖሊስ ታጅቦ በሀፍረት አንገቱን ደፍቶ የቆሸሸ ሸራ መጫሚያን ጠልጥሎ ሲሄድ አስናቀች ብታየው ምን እንደሚመስል አሰበ ትደነግጥ ይሆን እንደሱ በሀፍረት ተሸማቃ ምን እሱ ባልሆኑት ሊሆን ምናልባት አዝናለት እንቧ መንታ መንታውን እየወረደ ያ ቀይ ጉንጯ ቲማቲም መስሎ አፍንጯ ቆዝሞ አይሆኑ ሆና ድክምክም ዝልፍልፍ ብላ ትወድቅ ይሆን ያፈቀረ አይነ ልቦና የማይታየው ነገር የለምና አስናቀች ሁሉንም ሆና በምናቡ ታየችው ይህን ሀሳቡን ገለል አድርጎ አካባቢውን በእይታው ሲቃኝ በመንገድ የሚተላለፉ ሰዎች ቆም እያሉ እየተጠቃቀሱ ሲያዩትና ሲሳሳቁ ተመለከተ ቀደም ወረኛ ሁላ አለ ለራሱ በትቢትና በኩራት በተንጠባረረባት ለሚ በፖሊስ እየተነዳ በሀፍረት አቃቅሮ ተራመደባትና ጣቢያው ምድረ ግቢ ደረሰ የሐምሳ አለቃ ክፈተው ጉሩን አንፈራጦ ቆሞ በድካም ስሜት ከተነፈሰ በኋላ ወደ ጌታቸው እያየ ሁሎቹንም ዶክመናል እንግዲህ አንተም ሳ የወላህ አልመሰለኝም ጊዜ ቤቱን መዝግበ ተረከብና ተጠርጣሪውን ማረፊያ ቤት አስገባው አስፈላጊው ተግባር ነገ ይቀጥላል ብሎ ወደ ቤቱ ሄደ ጌታቸው የታዘዘውን በየደረጃው ከፈጸመ በኋላ ለእስረኛ ጠባቂው ፖሊስ ይህ ሰው አደገኛ ወንጀለኛ ነው ሊያመልጥ ይሞክር ይሆናል ነገ ተጠብቅ በገመዱ እንዳትገባ ለተረካቢም ይህንኑ አስገንዝብ ብሎ ካስጠነቀቀው በኋላ በለት ሁኔታ መዝገብ ላይ ይህንኑ አስፍሮ አስፈረመው ከዚያም ታሪኩ የቤት ግድግዳ ተደግፎና ተኮራምቶ ወደ ተቀመጠበት ሄዶ ነገ በጠዋት እንድትመጣ ዋ ብትቀር አስራሃለሁ እሺ ብሎ ወደ ቤቱ እንዲሄድ ፈቀደለት